ጤናስጥልን የተወደዳችሁ አድማጮቻችን በቀደሙት 3 ሳምንታት ከፍልስፍና መምህሩ ዶክተር ዳኛቸው አሰፋ ጋር ያደረግነውን ጨዋታ አስደምጠናችሁ ዛሬ የዚህን ጨዋታ አራተኛ ክፍል እናቀርባለን። ዶክተር ዳኛቸው አሰፋ በአሜሪካ በቆየባቸው 34 ገደማ አመታት በፍልስፍና ትምህርት እስከ 3ኛ ዲግሪ ድረስ ዘልቋል። ለበርካታ አመታት አስተምሯል። ዶክተር ዳኛቸው ለስነ ጽሁፍ እጅግ የተለየ ፍቅር ያለው ከመሆኑም በላይ በልዩ ልዩ መድረኮች በስነ ጽሁፋዊ ስራዎች ላይ ፍልስፍናዊ ትንታኔ ያቀርባል። ማይጨው ላይ አንድ ገጣሚ ገጠመው ልንገራችሁ። Very interesting. ክብር ዘበኞቹ ሲላል እንዴት ኢንዲቪጁዋል ወደ ዩኒቨርሳላይዝ እንደሚለው ዘ ማይጨው ተቀለሉ የባንዲራን ውድቀት አናየም ይላሉ ይላል። ሉካ ተቀለሉ የሚለው ኖሽን ውስጥ ሂስቶሪያኑ ወደ 300 ትሬንድ ከሁለታ ያወጡ ወታደሮች ሁለት ሜካናይዝድ ብርጌድ ሰብሮ በቀኝ ሲመጣ እንዲያቆሙ ታዘው 3 ሰዓት ተዋክቶ በሙሉ ያልቃሉ። ታሪክ ጻፊው እንደኔ ያስቀመጠው ይሄኛው ግን ክብር ዘበኞችስ ማጨው ተቀለሉ ነው ያሉ። Look at the beauty of the narrative ነው የባንዲራን ትርጉም ይሰጣል ትራንሴንድ ያደርጋል የባንዲራን ውድቀታን ነው የሚያሉ። So poetu ይሄን ነው የሚያደርገው ማለት ነው። ዛሬም ዶክተር ዳኛቸው አሰፋ እኛው ዘንድ ነው። አድማጮች በጭውታችን የሚጨሩባችሁን ሐሳቦችና ስሜቶች በታጋሩን እንወዳለን። ከሬዮት ጋር ሆኑና አጥራፋችሁ ተዝናኑ። አድማጮቻችን በሬት ፕሮግራም ተላሰር የሚደመጠው ፕሮግራማችን በመስማት ላይ ናችሁ። ዛሬም ከፍልስፍና መምህር ዶክተር ዳኛቸው አሰፋ ጋር ጨዋታ እናደርጋለን። በእውነቱ በአለፉት 3 ሳምንት ጨዋታችን በርካታ አድማጮች ያውም ከተለያየ የማህበረሰብ ክፍል ደውለው የተሰማቸውን ልዩ ደስታና እርካታ ነግረውናል። ለጊዜያቸው ለጉልበታቸው ላሳዩት የተለየ መሰጠት እጅግ እጅግ አድርገን እናመሰግናለን አይደል ዶክተር? ምን ይሳካ? በጣም ነው የምናመሰግነው። ትልቅ ምስጋና መቼስ ለአድማጮችና ሪስፖንድ ላደረጉት ሰዎች ይደረሳችሁ ላለሁ እና በጣም ኢንካሬጂንግ ነው። የወገኖች ቫሊዴሽን በጣም ኢምፖርታንት ነው። ሊንገር ታንክ ዩ። ወደ አፍሪካ ፍልስፍና ቤት እንችላለን። የአፍሪካ ፍልስፍና ገና መኖሩ እየተጠና ያለ ነው። እድሜውም 60 ዓመት ገደማ ነው የሚለው አሉና የአፍሪካና የኢትዮጵያ ፍልስፍና ባንድ መንገድ ነው የሚታዩት ገና አለ የለም ክርክር ላይ ናቸው ማለት ነው። ይሄ ወጭስ ብዙ ሰዎች የሚያናድድ ጥያቄ ነው የሚያስቆጣ ነው ማለት ነው። እኔ እዚህ ዲፓርትመንት ስመጣ ብዙ አፍሪካን ፊሎሶፊ በጣም የጋለ ነበር። አሁን እንኳን ትንሽ ተዳክሟል። እኔ ምን መሰለ ዩኒቨርሳል የሆነ ነገር ነው ፊሎሶፊ ባይደኝ ነው እና አፍሪካውያን ማንንም ሰው ፍልስፍና ያለው ለነገሩ ግን ሜቶዲካል ሆነ ስቲን ፍልስፍ ብለ መንገድ አብጅተ ሜሰድ አብጅተ ይልከው የዌስተርን ነው ያለው ይሄን ማለት ነው። በሁለተኛ ደረጃ ማንንም ህዝብ መንፈስ በተለያየ መንገዱ የሚከሰተው እኛ በቅኔ መንፈሳችን የሚከሰተው ግሪኮቹ በፊሎሶፊ ሊሆን ይችላል ራሽኖቹ በሊትሬቸር ነው እና ምንም ያነስንበት ነገር የለም ባይነኝ። ግን የግድ ግን ኤፒስቲሞሎጂ ኦንቶሎጂ ኤሲክስ ያለ ፈልገርኛም ጋር አለን ምንለው ብንተውን ይደስ ይለኛል። ገባም ማሰብ ማለት እንደ ፈረንጅ መሆን ነው የሚለውን ያልቀበልም። ቋንቋ ያለበት ቦታ ባህል ያለበት ቦታ ወግ ያለበት ቦታ ሁሉ ግዜ ፊሎሶፊ ያለ ነገር እኮ ይለው። ግን የሚገርመው ሊስቴድሮስ የአፍሪካን ማቴማቲክስ አለ የአፍሪካን ኬሚስትሪ አለ ወስላቹ አፋቸውን ይዘጋሉ ለምን ነው የማይናደዱት? የአፍሪካን ኬሚስትሪ አለ ኢስ ዌስተርን ነው ዩኒቨርሳል ኖ ምለ ነገሩን ነው ምለ ሰውኛ አለን ዊ ሃቭ ትልቅ ሊትሬቸር አለን እሱ ኮንት ሊሆን ይችላል። ገባምለ አሁን የመጽሐፍ ስናይ ሰለቀ ብርሃን አብሮኝ የተማረ ነው ምን ይላል hermeneutics of african philosophy ይላል የመጽሐፍ ነው። ከዛ ስለ heritage ያወራል። heritage ያወራ ኤሪትራኖስ ስለ ተለያዩ african literary heritage culture ያወራ ስለ ግዕዝ ያወራ ስሙ ራሱ ሰነይ ከሚል ለመጣ እሱ ራሱ ስለሱ ያወራ የግዕዝ ልጅ መሆኑ ስለ ግዕዝ ካወራ ኢትዮጵያ ጋር ያገናኘው ነው
ገባ ሄሪቴጅ ብለህ አንተ ሰረቀ ብርሃን የግዝ ስምህን ተሸክመ እንዴ ነው ስለ ግዝ ሊትረሪ እንትን ማታወራ አልኩት። እንደዚህ አይነት ወሬ ነው የሚያወሩት ገባ እና ይኸውልህ የግዝ ስም ነው ያለው እሱ ራሱ። መጽሐፍ ስለ ኢትዮጵያና አፍሪካ ፍልስፍና አውርተናልና ስለዚህ አውርተን ስለ ዘራ ያቆብ ሳናወራ ብናልፍ እንደው ልክ አይመስልም በያስባለሁ። እንደው ለአድማጮች ጠቅልል ያለ ስዕል እንዲሰጥ በሚያስችል መልኩ ስለ ዘራ ያቆብ ምን ተነግረናል? ወል ዘራ ያቆብ እንግዲህ ያው በ17ኛው ክፍለ ዘመን የነበረ ፍልስፋ ነው። ተወለደው አድዋ ነው። የቄስ ልጅ ነው። ከካና ዘርነኝ ይላል እሱ። ከዛ የልጅ ብሮዋ እምሮአለው ጥያቄዎች ማንሳት ይጀምራል ከልጅነቱ ነው ማለት ነው። እና ይሄ ጥያቄው ነው ወደ ፍልስፍና ይወስደዋል። ስንጀምር ተረጋግረናል ፍልስፍናና ጥያቄ የሚለው እኔ ማን ነኝ? እኔ ከየት መጣሁ? ካናቱ የሚያስተምሩት ትምህርት ለመሆኑ ምን ይመስላል ይላል። መነሻው ግን አንድ ነገር አለ ነገር ምን መነሻው? እግዚአብሔር አመሮን ፈጥሮልናል። እግዚአብሔር እጅ ፈጥሮልናል። እግዚአብሔር ጆሮ ፈጥሮልናል። እግዚአብሔር ይሄን ፈጥሮአልና አመሮ ይፈጠራል እንድናስብ ነው የሚለው። እና እንጠቀምበት ነው። ኦኬ። ሶ ዘራቆብ በኔ አስተያየት ፊሎሶፊካሊ ነው የሚለው። ምንድነው የሚለው? ከህግ ጋር በፊት ህግ ተፈጥሮአል ነው የሚለው። አንደኛ ተፈጥሮ ነው የበላይ ያረጋል። ተፈጥሮን የበላይ ያደርግና ሰው ሰራሽ ግን ሁለተኛ ደረጃ ይሰጣዋል። ኦኬ። ይሄ ደግሞ ይገርማል ከግሪኮቹ ፊሎሶፊ ጋር ይሄዳል። ፊዚስ የሚሉታል እነሱ እና ኖሞስ የሚሉት ነገር አለ። ፊዚስ ማለት ተፈጥሮ ማለት ነው። ኖሞስ ማለት ባህልና ወግ ማለት ነው። ለግሪኮቹ ፈላስፋው ፊዚስን ይዞ ነው ማህበረሰቡን የሚተቸው። ዘራቆብም ይሄን ያረጋል። አንዳንድ ማህበረሰብ ውስጥ ያሉትን ህግጋት ፊዚስን ይዞ ይሄኮ እግዚአብሔር ያወጣው ህግ ይሄን ነው የሚለው። እግዚአብሔር የሴት ልጅ ለአቅመ አዳም ስትደርስ የወር አበባ የሚባል ነገር ፈጥሯል። ይሄ ህግ ተፈጥሮ ነው። ይመጡና አንዳንድ አስተምሮት አለን የሚሉ የይሁዲዎችም ሆነ ምንም ይመጡና ሄርኩስ ነው ይላሉ። እንዴ ነው እግዚአብሔር የፈጠረው ነገር እነሱ ማን ናቸው ሄርኩስ ለማለት የሚሉት? ይላል ከገተ ተፈጥሮ ሆኖ ነው ማህበረሰቡን ክርክ የሚያደርጉ። የሙሴ ህግ ላይ ሄኑ ቱርቲሊየን የሚባል ጁሪስት ነበር 3ኛ ክፍለ ዓመት ላይ ሮማን ጁሪስት ፓገን ፈላስፋ ነበር በኋላ ክርስቲያን ይሆናል። እናሱም እንደሱ ነው የሚለው ባይ ዘ ወይ ቱርቲሊየን ወደግ እስ ተርጉሟል። እኔም ተረጥረው ዘራቆብ አንብቦታል የሚል ነገር አለ ቱርቲሊየንን። እና ቱርቲሊየንም የሚለው ምንድነው? የሰው ልጅ በልቦናው ህገ ልቦና ውስጥ በጎና መጥፎን ያቃል፣ እርኩስና መጥሮ መንፈስ ያቃል ነው የሚለው። ህግ መጥቶ አይደለም የሚያን ያግራን የሚለው ነገር አለ። አይ እና ይሄ በጣም ኢንትረስቲንግ ያደርጋል ትችቱን ነው ማለት ስለሚያወራው ከዛ ነው የሚተቸው። ከዛ እንግዲህ አሁን ምን ይላል ከዚህ እናሳና እንዴት ነው እውነት ላይ ምን ደርሰው ይላል። ጀመሪያ ይላል ጠየቁ ይላል ጠይቅ ይላል ሐሰሳ ይላል ማሰሳ አለበት እንደ አናላይዝ ማድረግ አለበት። ሄዶ ግን ሁሉ ነገር ወጥ አውጥተ ካወረድክ በኋላ ከልቦና ጋር ይስማማል ወይ? ይስማማ ከሆነ እውነቱ ላይ ደርሰሃል ማለት ነው። ያለ ቀልብህ አታውራ። ያለ ቀልብህ ያለ ህገ ልቦና ልቦና ኢምፖርታንት ልቦና ቼምበር ነው። አንድ ማዕከል ነው የበጎና የመጥፎ ነገር የሚዳኝ ነው። ሶ ግለሰቡ ነው ወሳኝ ባህል አይደለም ነው የሚለው። ይሄም ሬቮሉሽነሪ ነው። ሰዎች ነገሩኝ አያቴ ነገሩኝ ቅድመ አያቴ አትበል። አንተ ራስህ ግን አትቸኩል ነው የሚለው አስተምሮቱ ላይ። ሌላ የሞራል አስተምሮቱ ላይ ሰው ልጅ ፍቃድ አለው ይላል። ፍሪ ዊል አለን። ምናጠፋው ፈልገን ነው። ምናጠፋው ጥንካሬ ጎሎን ነው እንጂ እግዚአብሔር አጥፏል አለንም የሚል ነገርም አለው ላሉ። እንደዚህ ያለንም ሄዶ ቴድሮስ ዋናው ግን አንድ ነገር ልንገር አሁን
እዚ ሰው የነባብ ላይ ብዙ ጊዜ ፈላስፋ ነው ዘራ ያቆብና ስለ ሃይማኖት ያለው ነገር ላይ ወይም ስለ ሃይማኖት ግድ የለውም የሚባል ይሄ ግን ይሄ ልክ አይደለም በእውነት ዘራ ያቆብ ሃይማኖትንና ፍልስፍናን ሊያዛምድ የሞከረ ሰው ነው እንደውም ሁለቱ ለተለጠላችሁ ምን ይምለ ግን የመጠየቅ ፍላጎቱ ጠንካራ መዝሙረ ዳዊት ነው ይዞ የገባው አሻው ስለ ምሳሌ ንገር መዝሙረ ዳዊትን ከጁ አይለያት ያነባል አንዳንዴ ግን ይላል ከልቦናዬ ጋራ እንዲስማማ ያያረው ቋነ በኋላ ይላል ያንንም አይመረም ተመልከት ገባ ኢንትረስቲንግ ነው ሌላ ያገባት ሴት ኢንትረስቲንግ ነው ይው ምን ይላል ለጌታው ሀብቱ ላሳደሩት ሰውዬ ልጆቹን ያስተማረ ሰውየውን ልጆቹ ያስተማረ ለቤተ ለአካባቢው ደብዳቤ የጻፈ ደና ሲኖር ነውና አንዷን ይወዳታል ዛ ኮታን ኮት ባሪያ ተብላ ምታገለግልናት ምን ይላል እሱ እንደው ይላል ገርም ነው ውበት እንኳን እስከዚህ ላት ምግባሯ ስነ ምግባሯ ግን የሚገርም ነው ይላል አይ ምግባር ነው መረጣት አላ ሁሉም ሰው ይገፋታል ይላል ይፈድላታል ይላል ለጌታው ሀብቱ ሲነግረው ሚስጥር እኔ እኮ ካህን አይደለሁም መልኩስ አይደለሁም ሲለው ይደነግጣል ሰውየው እውነቱን ነው ግን የነገረው አረባክና እቺ ልጅ እንደው የትዳር ጓደኛዬ ማረግ ፈልጋል ታዲያ ምን ችግር አለ አለኝና ጠራትና በቃ አይደለም ጌታው ሀብቱ እንዲማ ይሆንም የሷ እኮ ፍቃድ ያስፈልጋል ይላል እንግዲህ ዛሬ 400 አመት ትጠየቃለች እሺ ትላለች አራይት ታው ተጋብተው ግን አንድ ኮሜንት ይሰጣል ጌታው ሀብቱ ይሄን ነገር አያውቁም እንዲያልን ደሞ ሴት መጠየቅ አለባት ያውም ሰራተኛ የተባለች እንዲባል እና በዚህም በኩል አድቫንስ ያረገ ነው ግን በሌላው ሰውየው ትልቅ የሃይማኖት መንፈሳዊ ሰው ጸሎት አለች ለየት የሚያደርገው ዘራ ያቆም ጸሎቱ ምን አይነት ነው ለጠይቅ ይሄ ነው ጸሎቱ እድሜና ርዝምልኝ ንብረት ስጠኝ የምትባል የለች ጠብቀኝ የሚል አለ ከጣላቶች አንዳንድ ጓናው ጸሎት ምንድነው አንተ ፈጣሪ ነህ ተመልከት የፈጠርከውን አንተ ነህ መታቀው እባክ ንፉጋቱን አካፍለኝ ከመታቃት ምን የሚገርመኝ ሁሉ ጊዜ ጸሎቱ ጥበብ ስጠኝ እውቀት ስጠኝ ዲሸር አርገኝ እንጂ ምን ነው ተውከኝ ነው እና የራሱ እውቀት መፈለጉን የሚያሳይ ነው ለሃለው ዘራ ያቆብ is quite an interesting እንትን በሌላ ጊዜ መቼስ በሰፊው እንደምናወራ ነግራለሁ በጣም ደስ ይለኛል እንደውስ ለአፍሪካ ፍልስፍና አውርተናልና አብሮ ብናነሳም እንደስ የሚለኝ ነገር የአፍሪካ ሂሳብ ወይ የአፍሪካ ኬሚስትሪ የለም ስለዚህ የአፍሪካ ፍልስፍናም የለም የሚል አቋም ነው ያለ እና የአፍሪካ ስነ ጽሁፍ ዘላል አይደል ወይ የአፍሪካ ወግ ስነቃል ትውፊት ወዘተ አለ አይደል ወይ እና ፍልስፍና ደግሞ የግለሰቦች አሻራ በእጅጉ የሚታይበት እንደመሆኑ መጠን የአፍሪካ ፍልስፍና ቢኖር ምን ይገርማል የሚል ክርክር ቢኖር ምን ትላለ? በጣም ጥሩ ክርክር ነው። ይው ሰፋር ግን በመናየበት ጊዜ ቴድሮስ ፍልስፍና የሌለው ህዝብ የለም። ፊሎሶፊ ካፒታል ፒ እና ስሞል ፒ የሚባሉ አሉ። ስሞል ፒ ኦል ኦቨር ናት። የመኪና አስተጣጠ ፍልስፍና ሊኖር ይችላል የምግባበሳሰል ፍልስፍና ሊኖር ይችላል ያለባበስ ፍልስፍና ሊሉት አለ እኔ እዛ ውስጥ አልገባው ለማለት የሞከርኩት ምንድነው ስካውን ባየውት አፍሪካን ፊሎሶፊ በተባለ ጊዜ 67 አመቱ ነው ብዙ ፎቀቅ የተባለ ነገር ስላጣውበት ነው ከwestern philosophy ተላቆ ለብቻው ሲቆም ስላላየሁት behind every እኔ ከማቃቸው ፍልስፋዎች ጥቁር ፍልስፋዎች african philosophers ማለት ጀርባ ፈረንጅ አለ የሚል እምነት ስላለኝ ያንን ፈረንጁን ለነካው ስለቻልኩ ነው እዚህ የለም የምለው እልክ ምንድነው ማንንም ሰው ቆይ ፍልስፋል literature አለ african literature ግን philosophia ግሪኮቹ ያሉት strictly greek seminat even heidegger ma min ilal medieval me yellacho lela kazawali al tedegemam no milo gaba ini leyet yale neger inoren philosophy rasharochum yellacho lemasale leni tilik gin sna sof awtetawal ndo tru akrar mimeslin ini hegel yal akrar mindinno mesele yandandu hizb yerasu menfesallo menfesu mikassetbet ye greekochu be philosophy yale tekasseto ye romanochu be hegno እኔ ኢትዮጵያ መንፈስ የተከሰተው በቅኔና በግጥም ነው በቃ
መንፈሳችን ያረፈበት ቦታ እንፈልጋ እንዳን ነገር ባይኔ ግን ፈረንጅ እንዳደረገው እንደከፋፈለው metaphysics ብሎ logic epistemology ethics aesthetics የሚል ክፍፍሉስ ኢትዮጵያ ውስጥ አልተሰራም ሌላው ልንገር ቴድሮስ ሄዶ ሄዶ ፍልስፍና ኢትዮጵያ ውስጥ ወንበር የላትም ወንበር ለለበት ቦታ ላይ ፍልስፍና መፈለግ ከበተለለበት ኩበት ለቀማም ይሄድ ማለት እኔ በኢትዮጵያ አብያተ ክርስቲያን በኢትዮጵያ ትራዲሽን የፍልስፍና ወንበር አባከሌ ወይ ማለቃንትና ዘረጉ የሚል ድርሳን በግዝ ዘሊና ያን ይረታሉ የድጓል የምን አለ የቅኔ አለ ያቋቋም ሁሉ ወንበር አለ ወንበር መኖር አለ ወንበር metaphorically ቀላል ነገር እንዳይመስል የኢስላሚክ ሳይንስ የጠፋ ወንበር ስለሌለው ነው ነገር ዓለምን የበለጠ ሳይንስ ነበራቸው ለፍልስፍና በመራብ ዓለም ማለም ክርስቲያኒቲ ወንበር ሰጠችው እነ ሴንት አንሰለም እነ ሴንቶ ወንበር ነበራቸው ፍልስፍና እነ ሴንት ቶማስ አኳይነስ ወንበር የለም ነው ይሄ አስተሳሰባችን ፈረንጅ በልጠናል ማለት አይደለም All I'm saying is መንፈሳችን የተከሰተበትን ቦታ አንፈልግ ከሚል ነውና ብዙ ሰዎች እናደዳሉ ለምን እንደሆነ ማትናደዱ ትላቸዋለሁ ቀደም እንዳልከው የአፍሪካን ማቴማቲክስ የአፍሪካን ፊዚክስ የአፍሪካን ኬሚስትሪ ያልነ ለምን አናወራም why would begin to know ምንድነው ነው የምለውና እኔ ከራስ መተማመን የመጣ አመለካከት አይነት ነገር ነው ያለኝ ይላል እሺ አንድ ትልቅ መጽሐፍ ስለ አንድ ነገር ተጽፎ ዋናው ደራሲው ሊል የፈለገው ነው የጻፊው ሊል የፈለገው ነገር ፈልቅቆ የማውጣት ልዩ ምስጢር አለ ወይ? ልዩ ምስጢር ነው ግን ፈልቅቆ ታወጣለህ ልምምድ ይጠይቃል ሪዲንግ ንባብ ልምምድ ይጠይቃል ለዚህ ትርጓሜ የሚልኮ ወንበር አለ እኛ ጋር አንቀል አይደለም ብዙ አመት ነው ተማረው ሃርሞኒቲክስ ማለት ነው አንድምታ ነው የልምድ እንትን ነው ለምሳሌ ሌላው ልንገር አሁን ፈልቅቆ ማውጣት ለምትለው እሱ ራሱ አሁን ክርክር ውስጥ ነው ላይ ነው ያለው ሃርሞኒቲክስ አካባቢ አሁን አይኖ ክፍለ ዘመን ላይ ኦሶሪ ኢንቴንሽን ይባላል ኦሰሩ ሊላት የሚፈልጋት ነገር ኢንቴንድ ያረጋን ነገር የተቀመጠች አለች ወይ ትክክል ለማ ማለት ያቺ ማግኔት ነው ወይ አንዳንዶቹ ደግሞ ነጋደ መርመጡ እንደሚባል ነገር የለም አንደኛ አንዴ ከጻፈ በኋላ የሱ ሞኖፖሊ የለም አረ እንደዚህ ማለት አይደለም ሌላ አይችልም is subject to interpretation ገባ እና አንዴ ተቋጠረች ነገር ውስጥ የለችም ለቴክስቱ እንደውም ትጨምርለታለህ ነው ገባ ማለ እና ንባብ ግን ንባብ ደረጃ ደረጃ ነው አይ የፊሎሶፊ ቴክስት ለምሳሌ እንደ ኖቨል አይደለም ስንት ፔጅ አነበብክ ሳይሆን ስንት ጠልቀህ አነበብክ ነው ለዚህ ነው ባንድ ኮርስ እኔ 130 120 ፔጅ ባንድ ሴሚስተር ሳዝ እንደው ትንሽ ናት የሚሉ ይላሉ ልጆቹ ገባ ማለት ትንሽ አይደለችም እና እንዳልከው ንባብ አሁን ያንተ ጥያቄ ጥሩ ነው ንባብ ፕሮብለማቲክ ንባብ የተሰጠ ነገር አይደለም በርትራንድ ራስል አንድ ምና ለመሰለ መጽሐፉ ላይ ምን ይላል ኳስ ለመጫወት ትሬኒንግ ያስፈልጋል ስትላቸው አዎ ይሉሃል ለዋና ትሬኒንግ አዎ ይሉሃል አረ ለንባብም እኮ ትሬኒንግ ይጠቃሰል ምን ማለት ነው ሁላችንም እናነባለን ይሉሃል ይላል ትሬኒንግ ኢዝ ኢምፖርታንት ሪዲንግ ማንበብ መማር አለብህ አንድ ልጅ ነበር እንዴት አርጎ ይሰራው የቤተ ክህነቱ አንባ አራት ደረጃ አለው ብሎ አሁን ካናዳ ለፒኤችዲ ይሰራል ሰራስ ነገር አበኛ በአበኛም ትራዲሽን ስትሮንግ የሆነ ፖዚሽንስ አሉ በዚህ ነው ማለት ይረዳኛል ከልቤ ጋር አብሮ ይመክረኛል
ከስነ ምግባር ጋር እርቅ ያላወረደ ደስታ ሁሉ የተነወረ ነው ወይ? ደስታ እንዴት ይለካል? የደስታ ንጽህና የሚመዘነው በምንጩ ወይስ በመጨረሻ ላይ በመጣው ውጤት? እንግዲህ ደስታ ትልቅ ርዕስ ነው። በዚህ ዙሪያ ሁለት ክፍሎች አሉ። በፍልስፍና ታሪክ ውስጥ መጀመሪያው ያው የትልቁ አሪስቶትል ነው። ኒኮማኪያን ኤቲክስ የሚባለው ጽሑፉ ላይ ደስታ ምን ማለት ነው ብሎ በሱ አካባቢ ትልቅ ሀተታ ጽፏል። አንድ ሁለት ነገር ስለሱ እንላለን። ሁለተኛ ደግሞ በ19ኛው ክፍለ ዘመን ዩቲሊቴሪያን የሚባለው ኤቲክስ እና ጆን ስቱዋርት ሚል ደግሞ happiness ሄዶ ሞራል አስተምሮት መድረሻው ያው ደስታ ላይ ነው የሚል ነገር አለ። አንድ ነገር ደስ ካለን በጎ ነገር ሰርተናል ማለት ነው። ደስ ካላለን ወይም ደግሞ ፔን ካለው የበጎ ነገር አልሰራንም የሚሉት ነገር አለ። እስቲ ወደ መጀመሪያው እንሂድ። ልጅ ቴድሮስ መጀመሪያ ለአሪስቶትል ምን ይላል መሰለ? በጣም የሚገርም ነው። ሁሉም ነገር ይላል ኤንድ አለው ይላል መጨረሻ አለው ይላል የሰው ልጅ አክቲቪቲ ሁሉም ነገር እና የፈረስ መጨረሻው ሄዶ ጥሩ መጋለብ ነው ይላል። የጥሩ ቢላዋ ሄዶ መጨረሻው ጥሩ መቁረጥ ነው። ያንዳንዱ ነገር ኤንድ አለው ይላል። ቲሎስ የሚባል ቃል አለ ኤንድ መጨረሻው ፐርፐዝ ማለቱ ነው። ቴሊዮሎጂካል ነው የአሪስቶትል ፊሎሶፊ እና ሁሉም ነገር ለምሳሌ የቡና ማፍሊያው ቡና ለማፍላት ነው። ኢንስትሩመንታል ነው ለአንድ ነገር ወደ አንድ ነገር የሚወስደን ነው ይላል። ግን አንድ ነገር አለ ይላል በሰው ልጅ ህይወት ውስጥ ወደ ሌላ የማይወስደን በራሱ በጎ የሆነ ጥሩ የሆነ ነገር ምንድነው ሲል ደስታ ነው ይላል። እኔ ደስ ብሎኛል ደስ ያለኝ ሌላ ደስታ ለማግኘት አይደለም በራሱ ደስታ ነው የመጨረሻ ፋይናል ነው ይላል። ስለዚህ ደስታ ትልቅ ነገር ነው የሚለው። አሁን ችግር የሚመጣው ምን ላይ መስላል ቴድሮስ? ምንድነው ደስታ? አሁን አንተ ቅድም አንድ ጥሩ ነገር ጫፍ ያሳስከናል ከሞራሊቲ ጋር አያይዘዋል ደስታ ነው። ሶ አሪስቶትል ምን ይላል መጀመሪያ በእንግሊዘኛ ልጥቀሰውና በኋላ በአማርኛ እንተረጉመዋለን። Happiness is an activity of the soul in accordance with virtue ይላል። በቃ ተማሪዎችን ስፈትን እቺን ነገር ከፈታችሁ አሪስቶትልን ኤቲክስ አገኛችሁ ነው ብለው 90% አያገኙትም። ከባድ ናት። ሁለት ቃል ከባድ ነው እዚህ activity of the soul in accordance with virtue ነው የሚለው። ምን ማለት ነው? የሰው ልጅ እንቅስቃሴ ነው ማለት ነው soul in accordance with virtues il bilmo be ethics besene migbar yetanetsa inqisqase malatu hulettu yetayaze menem sew yegedelk birun zerfe desaleng aristotle ayqebelum activity yesew lij activity be moral masfert yallefe malatu hulettu nu desita yimetanu now እንግዲህ ለግሪኮቹ ይሄ ደስታ በአለምም ላይ ሊገኛል ይችላል ነው ማለት። ትልቁ ደስታ ለነሱ የአይምሮ ነገር ላይ በጣም ስለሚያተኩሩ ሜዲቴሽን ላይ ምርምር ራሱ የራሱን ደስታ ይዞ ይመጣል ነው ማለት። አሁን ተበልከት ላንድ ሰው ክረምት የሆነ ቦታ ላይ ጭቃ ያለበት ቦታ ላይ አንድ ፔር ኦፍ ቡትስ ብትሰጠው ይሻላል ወይስ የሼክስፒርን ሶኔት እና ቅኔ ብትሰጠው ይሻላል? ንገረኝ እስቲ። ገባም ለ እና ይለያያል እንደ እንትኑ። አንዱ ምን አለ አንድ የፈረንሳይ ጸሐፊ ምንም ቃላት ያቁበታል ኤግዛጀሬት ማድረግ ያቁበታል እኔ አለ አለምን ምጎበኝበት ፓስፖርት ቢስ ከመሰጠኝ ይላል አንዲት
የተዋበችን ልጅ ራቁቷን ባየት ምርጣለሁ ይላል። ያለም ጂኦግራፊ ከመሆኑ ነው ብለው ራቁቷን ቆማ ከባየት እና ደስታ እንግዲህ እንደዚህ አይነት የሜዲቪሎቹ ያለፈው ጊዜ እንዳነሳ ነው። ሄዶ ሄዶ ፈለሲቲ አልቲሜት የሆነ ደስታ እዚህ ዓለም ላይ የለም። ምክንያቱም የሰው ልጅ በተፈጥሮ ተሰባሪ ነው፣ ሟች ነው ነው። ግሪኮቹ ይገርማል ሰውን ሞርታልስ ነው የሚሉት፣ ተሰባሪው ነው የሚሉት። እነሱ ኢሞርታልስ ናቸው፣ እነሱ ዘላለም የሚቆዩ ናቸውና ሁል ጊዜ ደስታ ምናገኘው ወደ ገነት ስንገባ ነው ነው የሚለው ነገሩና ደስታ ግዚያዊ ሆነ በሌላ ሰው experience በሌላ ሰው እንትን ላይ የሆነ ነገር ሳይሆን አርግሪኮቹ የሚሉት ለአሪስቶትል ለምሳሌ ጤና ደስታ ነው፣ ጥሩ የሞራል ክህሎት ማበጀት ደስታ ነው፣ አመሮ ማበልጸግ ደስታ ነው። እነኚህ ሁሉ ያካተተ ነገር ነው ደስተኛ ሰው ብሎ የሚለው። እኔ ምለ በልጅነት የምትሞት ከሆነ ምንም ደስተኛ አይደለም፣ ግልጽ ነው። ድህነትም ለሱ በጣም ድህነትና እየተራብክም ደስታ አይገኝ ብሎ ይዘረዝረዋል ነገሩ ላይ። ግን ሄዶ ሄዶ ቅድም እንዳልኩት ቴድሮስ ዋናው መሰረቱ ምንድነው? የሰው ልጅ እንቅስቃሴ በሞራልና በኤቲካል እንትን የታጀበ ወይም ደግሞ የተገታ ማለት ነው። 19ኛው ክፍለ ዘመን ላይ ስንመጣ የትልቅ የኤቲክስ አስተምህሮት ነው የነ ጆን ስቱዋርት የሚል ምንድነው የኮንሲኩዌንሻሊዝም የሚባለው። አንድ ድርጊት ሞራል ነው ምንለው በውጤቱ ነው ነው የሚሉት። እኔ በጥፊ ስመታ ደስ ካለ ውጤቱ ጥሩ ነውና ሞራል ነው። ከተናደድክ ከእንትን ካል ከራፕት አርገው ነው አሚ ነገሩን ሳቃለለው ነውና ሄዶ ሄዶ ሄድኒዝም ይባል ደስታ ነው ለሰው ልጅ። ተመልከተ እንግዲህ ከፈረንሳይውት በኋላ ከኢንዱስትሪያል ሪቮሉሽን በኋላ ሪፎርም መምጣት አለበት ዓለም ወደፊት መሄድ አለባት ከሚል ጋራ የመጣ አስተሳሰብ ነው ዩቲሊቴሪያኒዝም ነው ገባ። ደስታ ነው ማከል ማድርጎ የሰው ልጅ መንቀሳቀስ ያለበትና የሰው ልጅ ግሉም የሆነውን የሜዲቫል ጊዜን ፒሪየድን ጨለም ያለውን እንትን ያለፈንበት ሰዓት ስለሆነ በቃ ደስታ is god it's an end in itself የሚሉናቸው ላለኝ። በህግ ፍሬ ነገሮች ውስጥ የሚነሳ ነገር አለ። አንድ መብት ሲወለድ አብሮት የግድ አንድ ግዴታ ይወለዳል ይባላል። ልክ እንደዚህ ሁሉ አንድ ደስታ ሲኖር ያንን የማጣት ስቃይ አብሮ አልተወለደም። ይሄ በጣም ከባድ ፍልስፍና ነው። ነገርኩኩ ሜዲቪሎቹ ምን ይላሉ? በጣም ደስ ሲላቸው ሄዶ ሄዶ ግን ትዝም ይለን ነገር ይመጣል ይላሉ። የሞት ነገር፣ የሐዘን ነገር፣ የምን ነገር ያ ካለር ያረጋዋል ነው የሚሉት። እና ምን ደስ ይላል joy of life the joy of love the joy of this and the joy of that አለ። በጣም ደስ ይላል ግን አልፎ አልፎ ሰውስ ከሆነን ድረስ ያ ደግሞ በአንዳንድ በሐዘን በትካዜ በአንዳንድ አስቸጋሪ ሁኔታዎች ፓንክቹዌትድ ይሆናል። ምንም ትርትር የለውም እንጂ ፍጹማዊ ደስታ በዚች ዓለም ላይ በጣም በጣም አስቸጋሪ ነው የሚሆነው ነው ማለት ከነ ከተፈጥሮች። ስለ አነዋሪና አደንጓሪ እነዚህ ነገሮች በጣም ጠቃሚ ነጥቦች ይመስሉኛል። ሁለቱን ባጭሩ ሁለት ሐውልቶች ወግ የሚል ላይ ነው ማን ነበር ስሙ አክን ዳንኤል ክብረት ላይ ነው ያየሁትና እና አደጓሪ ማለት ለምሳሌ ቤት ላይ ይላል ገብቶ ጭቃውን አብኩቶ ብሎ የሚለጥፈው ምን የሚሰራው ነው። አነዋሪ ደግሞ ከውጭ ሆኖ ኦብዘርቭ አድርጎ ክሪቲክ የሚያደርግ ፊሎሶፊ ያነዋሪ ሮል አለ። መስኮቱን አጣባዋል፣ ወንበሩ ልክ በዛ ልክ አይደለም፣ ግቡ ተጣሟል የሚል ያስፈልግ የማህበረሰብ ይሄ ያስፈልገዋል። እና አሁን እኔ ትንሽ ምሰጋው ምንድነው አነዋሪ more and more ቦታ ያጣ ይሄደባት አገር ይሆን ይችላል። እና ትንሽ ያደጓሪ ሮል ብቻ ኤምፋሳይዝ ይሆን ነው ያለው ነው ማለ ገባህ ማለ ይሄ ነው ችግር እንትን ያለኝ። ስለ አነዋሪና ደንጓሪ ካወራን አይቀር እውቀት በማህበረሰባችን ውስጥ ስላለው ስፍራ ምን ትላለህ? ይሄ ይገርማል በብዙ ማህበረሰብ ያለ ነው በእኛ ብቻ አይደለም። አሁን መጽሐፍቱን በየመደብሩ በመታየበት ጊዜ የተለያዩ አይነት መጽሐፍት አንዳንድ የሃይማኖታዊ ሆኑ በሌላ በኩል ደግሞ ይሄ ዝም ብሎ how to win friends and influence enemies አይነት ማኑዋል አይነቶች ምናምን ይበዛሉ። ግን ሄዶ ሄዶ አንድ መንፈስ ያየው ነው ለማንበብ ብዙ እና ለማወቅ ወጣቱ ሲሯሯጥ ያየው ነው። የሚገባው ነገር ያገኘነው ወይ እሱ ሌላ ጥያቄ ነው። ኦኬ
ግን ምንም እንኳን አሁን ይጎሰጉትኛል መጽሐፍ መቼ ነው የሚወጣው ለመጽሐፍ እየተሸጠ ነው ታይ አንደኛ አትም ሁለተኛ አትም ሶስተኛ አትም እየተባለ ነው እና አይ ቲንክ ጥሩ የሆነ የማንበብ ልማድም እንትን ይያለ ይመስለኛል እኔ ፖዚቲቭ እንደዛ በኩል በሌላ በኩል እንግዲህ ጥራት በሚለው ነገር ምን አይነት መጽሐፍት መቅረብ አለባቸው በሚለው ነገር ላይ ብዙ መከከረና ውይይት የሚያስፈልገው ሁኔታ ነው ያለው የተማረ ሁሉ ማስተማር ይችላል ዶክተር የማስተማር ጥበብ አስኳል የቱ ጋር ነው very interesting ጥያቄ ነው አንድ ነገር ልንገር አንድ ኢማጂነሪ ዳያሎግ በሩሶ ጃንዣክ ሩሶና በሮብስፔር ነው በፈረንሳይ ፊሎሶፍ ሮብስፔር አይደለም anyway በሁለቱም ሀል ይካሄዳል ሩሶ እና ማን ነው አንድ ጻፊ ነው የጻፈው ቮልቴር ቮልቴር እና ሩሶ ይገናኛሉ ሩሶ ለቮልቴር ምን ይለዋል አንተ እኮ የዓለም አስተማሪ ነህ ይለዋል ቮልቴር ማለት እኔ የዓለም አስተማሪ አይደለሁም ማለት እኔ የተማረ ሰው አስተማሪ ነኝ እንጂ ይለዋል ለምን እንዴት ነው እንደምትለው ሲለው ያልተማረን እኮ ማስተማር አይቻልም የተማረን ነው ማስተማር የሚቻለው ይለዋል ነው ሁሉ ማስተማር ሊሆን አይችልም ነገር there is what you call ህያው አስተማሪና የሞተ አስተማሪ ይባላል ነገር የሞተ አስተማሪ የምትለው ባትሪው አልቆበት ቴፕ ሬኮርደር ይዞ መጥቶ በኖት አድርጎ ያንን የሚተፋው እሱ ሞቷል የለም ሃና 30 አመት አንዳውት እየሰጠ ባትሪው አልቆ ሰልችቶት እንደመቼ ነው ጥሮታ ሞጣው የሚለው ጎበዝ ነው ተማሪ ባላየው ይላል ይቀራሉ ጊዜ ይሄ ዴድ ፕሮፌሰር አላይቭ አይደለም ዋያሩ የለም ኤሌክትሪክ ካረንት የለውም ካረንት ያለው ደግሞ አስተማሪ ያለ ልጆቹን ቫይረሱን አስይዞም ይሄድ ለኔ ጥሩ አስተማሪ ማለት ቫይረስም ያጋባው ኢንፌክት ማለት ልጆች ኢንፌክት መደረግ አለባቸው ኢንፌክት ለማድረግ ደግሞ ሾክ መደረግ አለባቸው ማስደንገጥ አለብን ካመኑበትና ተሸክመው የመጡትን ባጌጅ ፈተ አስደንግጠ ሾክ ተራፒ ሰጠ ያን ጊዜ ነው ተስተምራቸው እንጂ እንዲሁ እንደመኳንንትና እንደሚቴ እንደመጡ እንዲመለሱ አይደለም አስፈትተ ያንን ባጌጅ አመለካከት አስወርደ ሌላስ ጭነ ወሚዛቸው ተዳለ ወይ እንዱ ባሏቸው ሜዳል ገባምን እና ማስተማር ኢዝ ቬሪ ሚገርም እንት ነገር ነው እና ጥሪም ነው እንደ ካህን እንደ ቄስ መሆን ፕሮፌሰር ማለት እኮ በላን ፕሮፌስ የሚያርግ እውነት የሚናገር ማለት ነው እኮ ፕሮፌስ የሚያርግ ነው አይ ከዛ ሩት ሚኒንጉ ከክርስትና እንትን ጋር የተያዘ ነው እና እንደዛ ነው አይ ላይክ ይሄን ጥያቄ የሞቱና ህያው የሆኑ አስተማሪዎች አሉ ይሄን ነገር ያለው ከረባት አስሮ ስለዞሩ አይደለም ሁሉምና ካፌቴሪያ ቁጭ ብሎ ስለበሉ አይደለም ሁለቱም ግሩፕ እንዳይሰሙኝ ተከትክጭ እንዳልጠፋ እሺ አንድ መድረክ ላይ ፍትህ ብቻውን ወንድማማችነት ያመጣም ስትል ሰማው ምን ማለት ነው ፍትህ እኩልነት አዎ ምን ማለት ነው ስፖርት ያቄ ነው